ሰላም ተመልካቾቼ፣ ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። ዛሬ ይዤላችሁ የመጣሁት ቪዲዮ HUAWEI NOVA I3 የሚባለውን ሞባይል እንዴት አድርገን ባትሪ እንደምንቀይር ይሆናል የማሳያችሁ። እንደምትመለከቱት ሞባይሉ ይሄን ይመስላል። ባትሪው ከመነፋቱ የተነሳ ከቨሩን ከፍቶታል። እስቲ ባትሪውን እንዴት አድርገን ደግሞ እንደምንቀይር አሳያችኋለሁ። ተከታተሉኝ። እንደምትመለከቱት የምንቀይርለት ባትሪ ይሄን ይመስላል። ምን ጊዜም ባትሪውን ከመቀየራችን በፊት ተመሳሳይ መሆኑንና አለመሆኑን ማረጋገጥ መቻል አለብን። አንድ አይነት ባትሪ ከሆኑ ባትሪዎቹን ወደ መቀየሩ እንገባለን። እንደምትመለከቱት የሚሰራ ሞባይል ነው። ይሄን ይመስላል። እሺ ተመልካቾቼ፣ እንግዲህ ወደ ፕሮግራማችን እንሄዳለን። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የዚህ ዩቲዩብ ቻናል ቤተሰብ ይሁኑ። በየሳምንቱ የምንለቃቸውን አዳዲስ ቪዲዮዎች ይደርሳችኋል። ላይክ፣ ሼር፣ ሰብስክራይብ በማድረግ ይከታተሉን። አመሰግናለሁ። ሰላም ጃኪ ነኝ። ዛሬ ደግሞ በሌላ በአዲስ ቪዲዮ ተገናኝተናል። ዛሬ እንደነገርኳችሁ በመግቢያው ላይ የማሳያችሁ NOVA i3 HUAWEI ቴሌፎን ሲሆን ባትሪው በሚበላሽብን ጊዜ እንዴት አድርገን ነው በቀላሉ ባትሪውን የምንቀይረው የሚለውን ይሆናል የማሳያችሁ። ስለምትከታተሉኝ አመሰግናለሁ። እንዴት እንደምንቀይር አሳያችኋለሁ። ተከታተሉኝ። ለዚህም እንድንቀይር ዘንድ የሚያስፈልገን ባትሪውን መፍቻ ለማላቀቅ ደግሞ ከቨሩን ፕላስቲክ ወይም የሞባይል ካርድ ወይም የባንክ ካርድ ሊሆን ይችላል በቀላሉ ወደ ውስጥ ገብቶ ሊያላቅቅልን የሚችል። ሌላው ደግሞ ሆት ገን ነው፣ ሙቀት መስጫ ማለት ነው። ለሙቀት መስጫው ከሌለን እንኳን ለሴቶች እህቶቻችን የሚጠቀሙበትን የፀጉር ማድረቂያ ይሆናል ማለት ነው። እንደምትመለከቱት ባትሪው ናፍቷል፣ ኦልሬዲ ክፍት ነው። ቀስ እያለን በማሞቅ ካሜራውን ተጠንቅቀን ዙሪያውን እንከፍተዋለን ማለት ነው። ምን ጊዜም ዙሪያውን በምንከፍትበት ጊዜ ጥንቃቄ ያስፈልገናል። የምንጠቀምባቸው ማቴሪያሎች ወደ ውስጥ ገብተው ከውስጥ ያለውን ቦርዱን ወይም ሌሎች ነገሮችን ኬብሎችን እንዳይጎዱብን ወደ ውስጥ ዘልቆ ማይገባ ቢሆን እንመርጣለን። ቀስ እያለን በማዘዋወር ዙሪያውን እንከፍተዋለን ማለት ነው። እንደምትመለከቱት ትንሽ ያስቸግራል። ዙሪያውን ሙቀት እየሰጠን ቀስ እያለን እንከፍተዋለን ማለት ነው። ሙቀት በምንሰጥበት ጊዜ እየተጠነቀቅን ብዙም መሞቅ የለበትም። ከጀርባ ስክሪን ስላለን ስክሪናችን ላይ ጥቁር መለከት እንዳያወጣ መጠንቀቅ መቻል አለብን። ትንሽ ሞቅ ለብ ካለ ይበቃል። የተጣበቀበትን ማቴሪያል ማላቀቅ የሚችል ከሆነ በቂ ነው ማለት ነው። እሺ እንደምትመለከቱት ትንሽ ተከፍታለች፣ ግን ከታች በኩል ትንሽ ይቀረዋል። ከታች ያለውን ሞቅ እናደርጋታለን። ኦኬ፣ ታች ያለውን ቀስ ብለን በቢላዋ በዚች እንከፍታታለን ማለት ነው። እንደምትመለከቱት ተከፍቷል። እንደምታዩት ከውስጥ በኩል የእጃችንን አሻራ ስካን በምናደርግበት ጊዜ ስካን ማድረጊያ ገመዷ የተገናኘች ናት። ሙሉ ለሙሉ አንከፍታትም ማለት ነው። ስለዚህ እንጠብቃለን ትንሽ ጊዜ። ብሎኖቹን እንከፍታቸዋለን። ሁለቱ እነዚህ የምትመለከቷቸውን ከቨሯን እናወጣታለን ማለት ነው። ተከታተሉኝ። ከቨሩን ከከፈትን በኋላ ቀስ ብለን ብሎኖቹን እናነሳቸዋለን። ማግኔት ያለው ነገር ብንጠቀም ጥሩ ነው፣ ብሎኖቹ በቀላሉ በእጃችን ስለማይወጡ። ከዛ እቺ የምትመለከቷትን ባትሪውንና የእጃችንን አሻራ መክፈቻ ያለችባቸውን ገመዶች
ምትከድናት እሷን እንከፍታታለን። ከከፈትን በኋላ የመጀመሪያ ስራችን የጀርባውን ከቨር እናላቅቀዋለን ማለት ነው። ለማላቀቅ ሎክ ናት እዚች ጋር እንደምትመለከቷት ቀስ ብለን ጥፍር ካለን በጥፍራችን፣ ጥፍር ከሌለን ደግሞ ሹል በሆነ ነገር እንከፍታታለን። በጣም ወደ ውስጥ መሄድ የለባትም እንዳትጎዳብን ኮኔክተሩ ማለት ነው። በመቀጠል ወደ ታች ለስፒከሩና ለስክሪኑ የሚሄዱትን ገመዶች እንከፍታቸዋለን። ባትሪውን ማላቀቅ ይኖርብናል ማለት ነው። ባትሪው እያለ ምንም አይነት ስራ መስራት የለብንም። ስንጀምርም ሞባይላችንን አጥፍተን የጀመርነው ስማርት ተቾች ስለሆኑ ብዙ ጊዜ ሲነካካ ሊበራብን ስለሚችል የመጀመሪያ ስራችን ባትሪውን ነው። ከከፈትነው በኋላ ያቺ ትንሽኛዋ ባትሪውን ነው የምናላቅቀው ማለት ነው። ባትሪውን ካላቀቅነው በኋላ እንደምትመለከቱት ዙሪያው ላይ ያሉትን ብሎኖች ቀስ እያለን እንከፍታቸዋለን ማለት ነው። ይህንንም የምናደርገው የምትመለከቱት ይህን ጎልደን ገመድ ከቦርዱ ላይ ማላቀቅ ይኖርብናል። ካለበለዛ ባትሪውን ለማውጣት አንችልም ማለት ነው። እሺ ከላይ ያለችዋን ከበሯን አወጣናት። ከበሯን ካወጣናት በኋላ እቺ ጎልደን ነው ወደ ስክሪን የምትሄደውን ኬብል እናላቅቃታለን። አሁን ባትሪያችን ነፃ ሆነልን ማለት ነው። ባትሪውን በቀላሉ ማላቀቅ እንችላለን። ባትሪው ከጀርባ በኩል የተጣበቀበት ማጣበቂያ ስላለን ዙሪያውን ቀስ ብለን በማሞቅና ካርድ ወይም ደግሞ ብረት ነገሮችን ወይም ፕላስቲክ ነገሮችን በመክተት እናላቅቀዋለን ማለት ነው። እንደምትመለከቱት ሁልጊዜም ከመቀየራችን ባትሪ ማንኛውንም እቃ ከመቀየራችን በፊት አንድ አይነት ነው አይደለም የገዛነውን እቃ ቼክ ማድረግ አለብን ማለት ነው። አንዳንድ ጊዜ ገዝተነው መተን አንድ አይነት የሌላ ሞባይል ሊሆን ስለሚችል ከፍተን እናየዋለን። እንደምትመለከቱት የHUAWEI NOVA I3 ባትሪ ይሄን ይመስላል። 3600 ሚሊ አምፔር ነው። አንድ አይነት ናቸው። 3.6 ቮልት ይጠቀማል። ማጣበቂያ አለው። ባትሪውን አሁን በምናላቅቅበት ጊዜ ማጣበቂያው ገጭ እንዳይል ሞባይሉ ከከደድነው በኋላ ግዴታ ተጣብቆ መያዝ ስላለበት ያኛውን ባትሪ ስናወጣው የተጣበቀውን እናጣበቅበታለን። እንደምትመለከቱት ባትሪ ችግሩ መነፋት ነው። አያችሁ በመነካበት ጊዜ ወደ ታች ስምጥ ይላል። ብዙ ጊዜ እንደዚህ አይነት ችግሮች የሚያጋጥሙ ብዙ ጊዜ ቻርጅ አድርጎ መተኛት፣ ብዙ ሰዓት ቻርጅ ማድረግ፣ ፉል ሳይሆን እየነቀሉ ቻርጅ ማድረግ እንደዚህ አይነት ችግሮችን፣ ሌላው ደግሞ የመኪና ላይ ብዙ ጊዜ ቻርጅ ማድረግ ይሄንን ችግር ያመጣል ማለት ነው። እሺ እንደምትመለከቱት ቀስ እያልን እቺ መቁረጫዋንና ፕላስቲኳን በመጠቀም ውስጡ ላይ ያለው ማጣበቂያ በጣም በጥንቃቄ ትንሽ እያሞቅን ነው ምንከፍታቸው። ለምን ከጀርባ ቀጥ ብሎ ከጀርባ ያለው ስክሪኑ ራሱ ነው ተች ስክሪኑ። ስለዚህ በጣም ጥንቃቄ የሚፈልገው ፓርት ከሁሉም ይሄኛው ነው ማለት ነው። ስናሞቅም ለብ ነው የምናደርገው፣ ብዙ ማሞቅ የለብንም። የምናሞቀው ለምንድን ነው? ከስክሪኑና ከባትሪው መሀል ላይ ያለ ባትሪው እንዳይንገጫገጭ ይዞ ያለ ማጣበቂያውን እንዲለቅልን ማለት ነው። ሞቅ ስናደርገው ትንሽ ከፈት ይላል የመላቀቅ ባህሪ ስላለው ከዛ ውስጥ በማስገባት በካርድ ሊሆን ይችላል። እንደምትመለከቱት እኔ በምጠቀማቸውም ፕላስቲክ ነገሮችም ወደ ውስጥ እየገፋን እናላቅቃቸዋለን ማለት ነው። እንደምትመለከቱት እየተከፈተ ነው። ቀስ እያልን ፕላስቲኳን ወደ ውስጥ አያቸው ወደ ውስጥ እያስገባን እናላቅቃለን ማለት ነው። በጣም ጥንቃቄ የሚፈጀውና ብዙውን ጊዜ ሊወስድብን የሚችለው ሰዓት ይሄኛው ስራ መሆን አለበት። በጣም መጠንቀቅ ያለብን ተከፈተልን ብለን ሳይሆን ይሄንን ፕላስቲኩን ማላቀቅ ነው። እንደምትመለከቱት እየተላቀቀ ነው። ያ አላቀቅ ነው ማለት ነው። እሺ እንደለመድነው ሁለቱንም ባትሪዎች አንድ አይነት መሆናቸው ከጀርባ ከፊት ገመዳቸውን ቼክ እናደርጋለን። እንደምትመለከቱት አንድ አይነት ናቸው። ቦታው ላይም በማስቀመጥ ገመዱ ከቀኝ ወደ ግራ ነው ከግራ ወደ ቀኝ ነው የሚለውን ቼክ እናደርጋለን።
አሁን ምንም አይነት ማጣበቂያ የለውም። በቀጥታ የሚገናኘው እዚህ ላይ ነው ያለው። እሺ በመቀጠል አዲሱን ከባትሪው ጋር የመጣለንን ማጣበቂያ ቀስ ብለን በሁለት በኩል ደብል ታፕ ስለሆነ በሁለቱም በኩል ማጣበቂያ ስላለው ቀስ ብለን በማላቀቅ እናጣብቀዋለን። እንደምትመለከቱት ባትሪውን ማጣበቂያውን ካረግን በኋላ እንለካዋለን። የባትሪ የምትገናኝበትን ቦታ ለማየት ማለት ነው። አሁን እናላቅቀውና በሁለቱም ሳይድ የሚያጣብቅ ስለሆነ ባትሪያችንን እናገናኛለን። ካላጣበቅ ነው በምንጠቀም ሰዓት የእንቅስቃሴ ይኖረዋልና ድምጽ ይኖረዋል። ስለዚህ ግዴታ ማጣበቃችን ግድ ነው። በደንብ ካጣበቅን በኋላ የታችኛውን የስፒከሩን ገመድ እናገናኛለን፣ የባትሪውን ገመድ እናገናኛለን፣ የስክሪኑን ገመድ እናገናኛለን። ባዶ የቦታቸውን መልሳለን ማለት ነው። እንደምትመለከቱት በተሳካ ሁኔታ መልሰነዋል። አሁን በመቀጠል የጀርባ ክዳኑን እናጸደዋለን። በፊት ላይ ስንከፍተው የነበረው ቆሻሻ ስለነበረ ማጣበቂያው ይሄ ማጣበቂያ የሚጠቅመን ውሃ ተመልሶ እንዳይገባ ሙሉን በደንብ ማጣበቂያ ይኖርብናል። እያለው መልሰን ካረግነው አንድ ቦታ ክፍት አንድ ቦታ ዝግ ይሆንና ሞባይሉ ራሱ ደስ የሚል ዙሪያ አይኖረውም። አሁን አጽድተን ጨርሰናል። ከመክደናችን በፊት የመጨረሻ አብረተን ቻርጅ አድርገን ቴስት ማድረግ አለብን። እንግዲህ እንደምትመለከቱት በርቷል። ስለዚህ መልሰን እናጠፋውና ወደሚቀጥለው ፕሮሰሳችን ከበሩን ወደ መክደን እንሄዳለን። የጀርባውን ክዳን ማለት ነው። እሺ በጀርባው ላይ ያሉትን ዙሪያዎቹን ብሎኖች እናስራለን። በላዩ በዙሪያው ያሉትን ብሎኖች ካሰርም በኋላ ትዝ ይላችሁ ከሆነ መጀመሪያ የፈታናት ባትሪውንና ስፒከር ገመዱን ጥቁሩን የምትዘጋውን አንከርናትም። መጀመሪያ የጀርባ ክዳኑ የእጃችን የጣት አሻራ የሚያነበውን ቦታው ላይ መመለስ አለብን። ከዛ በኋላ ነው እሷን ምንዘጋት የሚሆነው። እሺ እንደምትመለከቱት እቺ የአሻራ መክፈቻዋን እናገናኛታለን ወደ ማዘርቦርዱ። ከዛ እንደነገርኳችሁ እቺ ቅድም መጀመሪያ ስንፈታ ሞባይሏን የፈታናት ሁለት ብሎን ያላትን ማክደኛ መልሰን እንከርናታለን። ኦልሞስት እየጨረስን ነው። እንግዲህ እንደምትመለከቱት በቀስታ ከፍ አድርጌ አስቀምጣታለሁ። ማጣበቂያ B7000 ነው የምጠቀመው። ለብዙ ሞባይሎች ይሆናል። ዙሪያውን ቀስ ብለን እናደርጋለን። ማጽዳት አትርሱ። ካላጸዳ ነው በደንብ ወደ ታች ወደ ላይ ስለሚኖረው አቧራ ይገባበታል፣ በደንብ ውሃ ይገባበታል። በደንብ መዘጋት ሲልድ መሆን አይችልም። ስለዚህ ማጣበቂያውን ዙሪያውን በቀስታ ሙሉ ለሙሉ እናደርግለታለን ማለት ነው። ማጣበቂያው ከውሃና ከአቧራ ይከላከልልናል። ምንም ውስጡ ላይ አልፎ የሚገባ ነገር እንዳይኖር ስለሆነ ጥንቃቄ የሚያስፈልገን። ብዙ ማድረግ የለብንም። ብዙ ደግሞ ካደረገው ወደ ሌሎች ቦታዎች ሄዶ ጠርዙ ላይ ብቻ ነው ማድረግ የሚኖርብን ማጣበቂያው ማለት ነው። እሺ እንደምትመለከቱት ማጣበቂያውን ጨርሰናል። ቀስ ብለን ወደ ነበረችበት ቦታ እንመለሳታለን።
እንደምትመለከቱት የሞባይል መቆንጠጫ ስለሌለኝ ኖርማል ቤት ውስጥ ባለ ነገሮች መጠቀም ትችላላችሁ። መቆንጠጫ ማድረግ እንችላለን። የብር ላስቲክ ዙሪያውን ማድረግ እንችላለን። ሊይዞልን 2 ሰዓት 1 ሰዓት 3 ሰዓት በደንብ እንደፈለግ ነው። ማጣበቂያው ብቻ እንዲይዘው ነው በደንብ የሚያስፈልገው። ከዛ በኋላ ማንቀሳቀስ የለብንም። ከ2 ሰዓት በኋላ ነው መጠቀም የሚኖርብን ማለት ነው። እንደምትመለከቱት ዙሪያው ቀስ እያልኩ መቆንጠጫዎቼ ሞባይሉን ቆረጥበታለሁ ማለት ነው። ይህም የሚጠቅመኝ ምንድነው ሁሉ ቦታ እኩል የሆነና የተመጣጣነ የተጫነ ነገር ይኖረዋል። ስለዚህ ክፍተት የትም ቦታ አይኖረውም። እንደዚህ አድርገነው ለ2 ሰዓት እናስቀምጠዋለን። ስንጨርስ አጽድተን መጠቀም ይሆናል ማለት ነው። ተከታተሉ። 2 hours later. እሺ ከ2 ሰዓት በኋላ እንደምትመለከቱት እንከፍተዋለን። ቆንጆ ሆኗል። በደንብ ነው የደረቀው። እንደምትመለከቱት አንዳንድ ማስተካከያ ዳር ላይ ያሉ ማጣበቂያው ጫን በሚልባት ሰዓት ወደ ውጭም ወደ ውስጥም ነው የሚለው። ለዛ ነው ብዙ አታብዙ ያልኳችሁ። እናጸዳታለን። እንደምትመለከቱት ኦሬዲ ስልኩ በርቷል። ይህን ይመስላል ተመልካቾቼ። በሌላ ጊዜ በሌላ አዳዲስ ቪዲዮዎች እና በሌላ ቴክኖሎጂ ነክ የሆኑ ቪዲዮዎች ይዤላችሁ ቀርባለሁ። ተከታተሉኝ። ሁሉ ጊዜ የማቀርባቸውን ሼር፣ ላይክ፣ ሰብስክራይብ በማድረግ አጋርነቱን ያሳዩን። እናመሰግናለን። መልካም ጊዜ። ቻው።